እናሳስባለን። ራዲዮ በተለያዩ የመገናኛ መዋቅሮች ማለትም ለኢትዮጵያና አካባቢው ሀገሮች ለሚገኙ አድማጮቻችን በቴስላ የሳተላይት አገልግሎት በመላው ዓለም ለሚገኙ አድማጮቻችን በእጅ በሚያዝ የኮምፒውተር ማሰራጫ ፕሮግራም በዩቲዩብ እና በሌሎች የድረገጽ መስመሮች በሰሜን አሜሪካና በሌሎች ሀገሮች ለሚገኙ አድማጮቻችን ደግሞ በስልክ ደውሎ ማድመጫ መስመሮች የሚያሰራጨውን ዝግጅቱን አሁን መረ ክብራን አድማጮቻችን ሰላምታችን ይድረሳችሁ። ዛሬ መስከረም 24 ቀን 2010 ዓ.ም ምረት እለተረቡ ነው። ፕሮግራሙን እየመራላችሁ እስከዳር ድረስ ነኝ አዘጋጁ ደምስ በለጠ። ከዚህ ከስቱዲዮአችን ሰላምታዬን አቀርባለሁ። የዛሬውን ዝግጅታችንን ዝርዝር ከማስተዋወቂ በፊት ለሰሜን አሜሪካ አድማጮቻችን በስልክ ቁጥር 563-999-3366 በመደወል ዝግጅታችንን በቀጥታ በስልክ ማዳመጥ እንደሚቻል የራችንን አንድሮይድ አፕሊኬሽን በመጫን ደግሞ ከፕሮግራማችን የመረጣችሁትን ዝግጅት ማዳመጥ እንደምትችሉ ላስተዋውቃችሁ ወዳለሁ። በዛሬው ዝግጅታችን የተለመደው የዕለቱ ዜና አስቀድሞ ይቀርባል። ከዚያ የሰላም ትርጉሙ የተፈጻባቸው ያገዛዙ